በቃ አንቺ ምን ይሆንብሻል? ይሄ ላይ በላ አልቆረጥም ቤትሽን ታጠቂ ለማንኛችን እንደምታዳላ ፈጣሪ ወቀው። እንግዲህ ሰርክ ቀጣይ ተናገሪ። አዎ እሷ እንደተናገረች ነው። ተመልካቾቻችን አሁን እኔ ቤተክርስቲያን ሄዳለች። ስትመጣ እኔ የቤት አላገኘሁትም ማለት ነው። እሷ ስትመጣ እሷን ውጭ እላታለሁ ማለት ነው። ምክንያቱም እኔ ነኝ መጀመሪያ የገባሁት። ልጆቹም እየናፈቁኝ ነው። በቃ እኔ እዚህ ቤት ነው የምሰራው፣ አንቺ ትወጫለሽ እላታለሁ ማለት ነው። እንግዲህ ለማንኛችን እንደምታደላ አላውቅም። ይህን ለማየት ነው። ለማንኛችን እንደምታደላ እስኪ እንደዋለን። ሰርኪ ለአንቺ የምታደላት ሆነ እንደ ጉዳይቼ፣ ለእኔ የምታደላት ሆነ አንቺ ጉዳይተሽ አይደል እንዴ? እኮ እንጉድ አይተን አልኩሽ። እንደ መታ አይተን አንቺ ውጭ ትኛል ከዚህ ቤት፣ እኔ ደግሞ አልወጣም። ውጭ ይላስ በቃ ቻንስ ሳፊት እንጣላለን። በቃ ቻንስ አልፎብሻልና
ولكنك تجد انك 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 تجد
እንግዲህ አትወለች ለምርጅት አስተጥራኝ እንግዲህ ሆኑ ቁጭ ብሎ እጅ ማስተጥብሽ እኔ ነኝ እጅ ማስተጥም አንቺ አስተጥፊያንሽ ላቀራረብ ነበር በኋላ ለከፈች ይልከባተ ለገና በጠዋቱ ያረበክሽ አየት ምን ማለት ነው? በጣም ሩቡኛ ነው የሚገርምሽ ነገር ደሙ ቆይሽ ለማንኛውም ተመልካቾቻችን ባለፈልታ እኔን ውጭ ብለሽ ዛሬ ደሙ በራሴ ኃይል ልግባ የምር ተመችታችሁኛል ወይኔ ደስ ስትሉ ስትባሉ ለካ ሁለት ሰራተኛ ሲኖር እኮ እንደዚህ ነው በቃ የምትጨቃጨቅ ይሄ ለምን አልሰራሽ ይሄን ሰርቻለሁ አዎ ደስ ይላል ግላም እኮ ብዙ ማተጨቀጭቅ ነው አንቺ ትንሽ አፈረተ ያልሻ እሷ ትንሽ አይና ወጣ ስለሆነች አይን በቃ እዚህ ላይ ወጣችብሻ